ሰላም እንዴት አመሻችሁ እንዴት ዋላችሁ ኢንሳይደር ትራንስፎርሜሽን ተከታታዮች በፌስቡክም በዩቲዩብም ያላችሁ ህሊና ግርማ ነኝ እንዴት ናችሁ ብቅ ብለናል እኔና ቲሚ to unchain and transform together ማንንም ላይ አላይም ግን ሰዎች እንደሚገቡ ተስፋ አደርጋለሁኝ የምታዩን ሁሉ በማካፈል እንድትተባበሩን ቲሚ እንዴት አመሸሽ ደህና እግዚአብሔር ይመስገን ሁሉዬ so good to see you ደስ ብሎኛል ስላለን እዚህ እኔም ደስ ብሎኛል ተሳክቶልሽ በመገኘትሽ Oh nice Facebook ላይ መታየቱን ቼክ እያደረኩኝ ነበር እንታያለን አሁን nice That's good yeah I see people online please line ላይ ያላችሁ ሰዎች ለጓደኞቻችሁ ለወዳጆቻችሁ ሊንኩን በማካፈል አብራችሁን እንድትቆዩ በፍቅርና በትህትና ጠይቃችኋለሁ ለማታውቁኝ ህሊና እባላለሁ ኢንሳይደር ትራንስፎርሜሽን የኔ ፔጅ ነው ውዲቷን ጓደኛዬን my unchainer buddy ቲሚን ዛሬ አብረን አንቼን እና ትራንስፎርም ለማድረግ ተገናኝተናል ቲሚዬ የዛሬ ቶፒካችን habits ነው እንግዲህ ለማታውቁ ቲሚ unchaining me የሚል ፔጅ አላት ብሎግ አላት ፖድካስት አላት my god this girl has been helping a lot of people ከራሷ ላይፍ እየተነሳች ከሳገፈችው የብዙን ሰው ህይወት ቋጠሮ እየፈታች ያለች እህት ናትና በጣም ነው ምኮራብሽ I am so blessed to have you as one of my best friends in life I truly think you are my gift እና ድሮ ነው I think 3 አመት በፊት ኢትዮጵያን ፐርሰናል ዴቨሎፕመንት ላይ የወጣን አንዳንድ ሐሳቦች እናወራ ነበረ አሁን ደግሞ አንዴ እኔ ፔጅ ላይ አንዴ እሷ ፔጅ ላይ እየወጣን ነው በየወሩ የምትከታተሉን ከገባችን እናመሰግናለን አሜሪካ ውስጥ የሚያጋችሁ ኢትዮጵያ የሚያጋችሁ ዩሮፕ የሚያጋችሁ በየሀገሩ ያጋችሁ ሁሉ ዛሬ ደግሞ ስለ ልምዶቻችን ወይ ልማዶቻችን ልበለው ስለ habits ልናወራ ነው የመጣነው ጋይን ጋር ያጋችሁ በድጋሚ ፕሊዝ ሼር በማድረግ እንድትተባበሩን ቲሚዬ እስቲ አንድ በይን በቅርቡ ስለ habits የመጨረሻው ፖድካስትሽ ስለ habits ነው ሰምቼው ነበር I enjoyed it we happen to be reading the same kind of book actually አጋጣሚ ነኝ እንዳንቺ አንስቼ ቁጭ ያደረኩት መጽሐፍ ነው ማለት ኦዲዮ ቡኩን ገዛሁትና I think አንድ አስተማሪ recommend ሲያደርገው ከዛ ሳግነካው ከዛ ደግሞ መጽሐፉን ወንድሜ ሰጠኝ ከዛ እንደገና ቁጭ ያደረኩት ግን አንቺ ስታወሪ ደግሞ ብድግ አድርጌው ባንቺ ምክንያት እንዳንቺ አልጨረስኩትም ግን በጣም ጠቃሚ መጽሐፍ ነውና ከሱ ብንጀምር ምን ይመስልሻል በጣም ደስ ይለኛል ከሱ ብንጀምር መጽሐፉ አንዴ ሁለቴ ብቻ አይደለም በጣም ተደጋግሞ መነበብ ያለበት መጽሐፍ ነው በጣም ብዙ አዳዲስ ነገሮች ነው ያስተማረኝ ስለ habit እኔም just habit የሚለውን ነገር ራሱ እንደ ጦር ነበር የምፈራው ምክንያቱም ቀጥታ habit የሚለው ነገር ሲነሳ ልማዶች የሚባለው ነገር ሲነሳ በወሬ የሚሆን ሐሳቤ ውስጥ ራሱ በቃ ዲሲፕሊን አይደለሁም ጥሩ ሀቢቶች የሉኝም ሰነፍ ነኝ አረባም እንደሱ አይነት ሐሳቦች ናቸው በውስጤ አምቄ ያስኳቸው የተስማማሁባቸው የነበሩትና ሳየው እንደ ጀጅመንት ነበር የምወስደው habit የሚለው ነገር በተነሳ ቁጥር እኔም ከገዛሁት በኋላ እንደሚያስፈልገኝ አውቄዋለሁ ገዝቼው እኔም ማስቀመጥኩት ከዛ life got really busy ወለድኩ ምናምን በቃ ምንም መጽሐፍ ይዞ እንዲቁጭ ብሎ ማንበቢያ ጊዜ የለኝም ህይወቴን ታውቂዋለሽና ከዛ ለምን ኦዲዮ ቡኩን ዳውንሎድ አድርጌ አልሰማው ብዬ ኦዲዮ ቡኩን ዳውንሎድ አድርጌ ስሰማው ነው በቃ በጣም ከሁለት ቻፕተር ይመስለኛል አንብቤ ያስቀመጥኩት ከዛ በደንብ ወደ ውስጥ እየገባ ሲመጣ it makes sense አልኩኝ በቃ ይሄ ምንም it's a no brainer ምንም rocket science አይደለም እፈራው የነበረው የሀቢትን ጉዳይ እነዚህ ነገሮች ስለማላቃቸው ነበር አንደኛ መጀመሪያ ለጀጅመንት ተጠቀምበት ስለነበር ራሴ ላይ እፈርድ ስለነበር ግን መጀመሪያ ሳነባው አንቺም አንብበሻል እሱም ፓርታም ሹር habit ለምን ይከብዳል ልማዶች ጥሩ ልማዶችን ለመገንባትና መጥፎ ልማዶችን ለመገንደስ ለምደው ከባድ የሆነብን የሚለውን በቃል ይመርጫናል ለምትከው ለምንድ ሰው ለመጣል ለምን መገንደስ አይሹና በቃ መገንደስ ምክንያቱም እንደዛ ነው መጥፎ ሀቢትን ለመጣል ልክ ትልቅ የግራር ዛፍ
አንስቶ እንደመጣል ነው ስሩን ሰዶ ብዙ አፈር አቅፎ ብዙ ቦታ ሄደን ነገር ነው አንስተ መጣል ያለብን መጥፎ ሀቢቶችን መጥፎ ልማዶችን ስንሰብር አዲስ ልማድን ደግሞ ጥሩ ልማድን ደግሞ ስናካብት እችን የምታክል ችግኝ ይዘን ተንከባክበን ያ ነው ከባድ የሚያደርገው እና ለምን ያንን ፕሮሰስ ራሱ ጀጅ አደረገው ነበር በቃ እኔ ሰነፍ ስለሆንኩ ነው በጣም እማምነው ነገር እኔ ሰነፍ ነኝ ብዬ ነበር እማምነው በቃ እና ምንድነው አይኔን የገለጠልኝ ይሄ መጽሐፍ ስለ ሀቢቶች መጀመሪያውኑ ጀጅመንቱን ወይም ራሴ ላይ እንዳልፈርድ ያደረገኝ ሰዎች ስንባል as human beings least resistance ነገሮች ያላቸውን ነገሮች ነው የምንመርጠው ለምን ኢቮልቭ አድርገን ስንመጣ millions and millions of years ኤነርጂያችንን ኮንዘርቭ ማድረግ ምግብ እንዳሁን እንደ ልባችን ያለበት ሪሶርሶች እንደ ልባችን ያለበት ሁኔታ አይደለም የነበርነው ለብዙ ሪሶርሶች እንትን ብለን ጥረን ግረን ሃንተር ጋደረር ሆነን ነው እንኖር የነበረው ነገሮች ቤዚክ የሆኑ ኔሴሲቲ ሴፍቲ ሰርቫይቫል እነሱ አይነት ነገሮች በቀላሉ አልነበረም የሚመጡልን እና ኤነርጂያችንን መቆጠብ ቶሎ ሪዋርድ የሚያደርገንን ነገር መምረጥ ይሄ ሴሎቻችን ውስጥ ነው ያለው ኢቮሉሽናችን ውስጥ ፕሮግራሚንጋችን ውስጥ ነው ያለው በቀላሉ እርካታን የሚያመጡልን ሊስት ኤነርጂ የማያስወጡንን ነገሮች መምረጥ ኩዊክ ግራቲፊኬሽንን መምረጥ እና ኤቭሪዴይ የምንታገለው ከዛ ጋር ነው ህይወታችን ዓለም ኢቮልቭ እንዳደረገው ጭንቅላታችን ኢቮልቭ አላደረገም በዛው ፍጥነት አልሄደም just the past 500 years ህይወታችን ኮምፕሊትሊ ተቀይሯል as human beings ሊሚትድ የነበሩ ሪሶርሶች ሊሚትድ አይደሉም ሞቲቬት የሚያደርጉን ነገሮች ምግብ አይደለም ሴክስ አይደለም ሴፍቲ አይደለም ሴኩሪቲ አይደለም ሞቲቬት የሚያደርጉን ነገሮች ኮኔክሽን ሪሌሽንሺፕ ሰክሰስ ትራንስፎርሜሽን ግሮት ቼንጅ ፓሽን እንደዚህ አይነት ነገሮች ናቸው እንትን የሚሉንና በነዛ ሞቲቬት ለሚያደርጉን ነገሮች የሚጠቅሙ ሀቢቶችን የምንገነባ ከሆነ አመጣጣችንን ማወቅ አለብን ለምን ከባድ እንደሆነ ማወቅ አለብን ሶ ጀጅመንቱን መጀመሪያ ማፍረስ አለብን ያ ነው ትልቅ ነገር ለኔ የሆነልኝ ጀጅመንቱን አፈረስኩኝ ይሄንን መጽሐፍ በማንበብና ፖድካስቴ ላይ ነጥብ አድርጌዋለሁ እኔ እዚህ ጋር ቆሜ ስኬት እዛ ጋር ከቆመ መሃል ላይ ያለው እንደ ግርግዳ የጋረደኝ ነገር ብዬ የማስበው ልምዶች የሉኝም ለሰክሰስ የሚያደርሰኝ ልምዶች አላካበትኩም ሶ ግልጽ ብሎ ነው የታየኝ በቃ በዚህ ግንብ መጀመሪያ ማለፍ መቻል አለብኝ ይሄንን ግንብ መደርመስ መቻል አለብኝ ሶ ያ ነው ዋናው ትልቁ ነገር ብዬ የማስበው አዌርነሱን አመጣልኝ ይሄ መጽሐፍ I love that. I think the first stage is awareness anyway. አሁን ያልተረዳነውን ነገር አንቀይረው ዛሬ ምን እናንቺ ዲስከስ የምናደርገው ልምዶቻችን እንዲያውም አንድ ቦታ ያነበብኩት ምንድነው ቅድም ፎር አድርጌው ነበር habits have no IQ አያመዛዝኑ በቃ habitual beings ነን ሁሌ የምናደርገውን ነገር ዝም ብለን ነው የምናደርገው እኛ ቆም ብለን ይሄ ሀቢት እያሳደገኝ ነው ወይስ እየደረመሰኝ ነው ወይስ ማንፈልገው ቦታ እየወሰደኝ ነው ብለን መጠየቅ አለብንና እንዲያውም page 22 ላይ I was going to start with that habits are double-edged sword ሁለት ሳይድ ስለት እንዳለው ነው habits ይላልና what do you say about that statement እስቲ አንቺ ምን ትላለሽ double-edged sword ሲል ያው ጎራዴ ወይንም ቢላ አርገን ብናስበው በአንድ በኩል ስል ነው በአንድ በኩል ዱልዱም ነው ስሉ ፓርት ቆርጦ የሚያስቀረን ነው የምንፈልግበት ደረጃ እንዳንደርስ የሚያደርገን ነው እሱ መጥፎ ሀቢት ማለት ነው ከሀሜት ቢጀምር ከጥፍርን ከመንከስና ከአስሬ ከመብላት ልማዶች ማለት የለመድናቸው ነገሮች የምንደጋግማቸው ማለት ነው በደጋገምናቸው ቁጥር አውቶማቲክ ይሆናሉ ሳናስባቸው እናረጋቸዋለን ስራ ስንሄድ አዲስ ስራ ስንቀይር አሁን ያንን መንገድ ስንነዳ ወይንም ኮሚዩት የምናደርግበትን መንገድ የመጀመሪያ 3-4 ቀን ልብ ብለን የምናየው ምንድነው ፕሬዘንት ሆነን የምናየው አንዴ ግን ያ ነገር ሲለመድ ሃቢቹዋል ይሆናል ሃቢት ይሆናል አውቶማቲክ ይሆናል ኮንሸስ አንሆንም ስለዛ ነገርና ኮንሸስ ማንሆንባቸው ነገሮች ጨለማ ውስጥ ያሉ ከጀርባ ያሉ ሃቢቶች ወይ ያሳድጉናል
ወይ ይደረምሱናል ወይ ለጥሩ ነገር ያዘጋጁናል ወይ ወደ መጥፎ ነገር ይወስዱናል አሁን ያለሽበትን ህይወት አስቢው አሁን ያላችሁበትን ህይወት አስቡ አሁን ያላችሁን የምትደጋግሟቸውን ልማዶች አስቡ እነዚህ ነገሮች ብትደጋግሟቸው የዛሬ 20 ዓመት የት ትደርሳላችሁ የዛሬ 20 ዓመት ምን አይነት ኑሮ ይኖራችኋል ማንም አስተማሪ ያስፈልገንም ይሄን ለማወቅ ራሳችን እናውቀዋለን ሀቢቶቻችን የዛሬ 10 ዓመት 20 ዓመት የት ይወስዱናል የሚለው ነገር ሶ ደብል ኤጅድ ስዎርድ ሲል ጥሩም ልምድ ካለንና ለስኬት ለኮኔክሽን ለእድገት የሚያዘጋጁን ሀቢቶች እንደሚያሳድጉን ሁሉ on the other end ደግሞ አሰናክለው የሚያስቀሩ ሀቢቶችም ሊኖሩን ይችላሉ ሰው ልንጠቀምበትም ሊጠቀምብንም ይችላል ነው የልማድ ፕሮሰስ exactly በጣም ማለት subconscious ማይንዳችን ቴክ ኦቨር ያደርግና ኦልሬዲ በዛ መንቀሳቀስ እንጀምራለን ሶ ጥቅም አለው የራሱ የሆነ ጥቅም አለው አሁን መቼም የዛሬ ስንት ዓመት የሄድኩትን መንገድ አሁንም አተኩሬ እያየው ማፕ እያየው ጂፒኤስ መከተል ከሆነ አደረገ የራሱ ጥቅም አለው መርመዱ ያንን ነገር ማወቁ ሳራስብ ማድረግ መቻሌ ግን የራሱ ደግሞ የሆነ ጉዳት አለው because ኮምፎርት ዞን ውስጥ እንገባና ከዛ መውጣት ያቅተናል ኮምፎርት ዞን ደግሞ የስኬት ጠላት ነው አይደል አንድ ያሰብንበት ቦታ ለመድረስ ሁሌ በምኞትና በዝም ብለን እየጓጓን ምቾታችን ላይ ሆነን እናስበዋለን እንጂ አያስወጣንም ኮምፎርት ዞን ሀቢቹዋላችንን ነው የሚያጠናክርልን ግን ፔጁ ላይ የጻፈውን ባነበው ደስ ይለኛል bad habits can cut you down ልክ አንቺ እንዳልሽው as easy as good habits can build you up and that is why understanding the details is crucial እና you need to know how habits work and how to design them to your liking so you can avoid the dangerous half of the brain ወይም መሰናከል ወይም ያሰንበት መድረስ ማን ነው የጠየቀ ፋሲካ atomic habits I think you can see it በጄምስ ክሊር ነው የጻፈው atomic habits ታይፕ ላደርገው እችላለሁ እንዴት አመሻችሁ ታይፕ ያደርጋችሁት ሃይ ቢቢዬ ሃይ ጽዱ thank you for joining us please share አድርጉ ሌሎችም እንዲያዩትና እንዲከታተሉት አው ታይፕ the atomic habits oops ቆይ ሚውት ላድርገው ፌስቡክ ላይ እንትን ብዬ okay there we go I'm just typing the name and Atomic Habits by James Clear. That's wonderful. So one now awareness in the whole. The other thing that he was saying is the aware ከሆንሽ በኋላስ ምን አረግሽ ትሚ I know ፖድካስቱን የሰሙት ሰዎች ትንሽ የተደገመ ነገር ሊሆንባቸው ይችላል ግን መደጋገም ጥሩ ነው አንዳንዴ ደግሜ ብሰማውም ሞር እየገባኝ ይሄዳል እንጂ የሚያሰናክረኝ አይመስለኝም እና ያንቺን ሀቢት እስቲ ያንቺን መጀመሪያ ግድግዳ ሆኖብሽ ነበር ከዛ ከገባሽ በኋላ የወሰድሽውን አክሽን ነገር ሪሌተብል በሆነ ነገር አንቺ በአንድ ኤሪያ ሊሆን ይችላል ግን ሰው በትምህርት በብዙ ነገር እንዳልሽው መጥፎ ሀቢትም ብዙ ነገሮች አሉ ህይወት ላይና በዛ አካፊን እዚህ መጽሐፍ ውስጥ ያገኘኋቸው ጥቅሞች ያገኘኋቸው ትምህርቶች አሁንም ገና በቃ በጣም አንፓክ እያደረኳቸው ነው ብዙ ነገሮች ላይ አፕላይ ላደርገው ፈልጋለሁ የንትን ቴንደንሲ ያለኝ አንድ ነገር ኤክሳይት ሲያደርገኝ በጣም ውስጡ የመግባት ቴንደንሲ ያለኝ ፐርሰናሊቲ እና እሱ I don't want it to work against me with this because atomic habits ራሱ ዋናው መጽሐፉ ፔጁ ላይ ራሱ ስናየው tiny changes remarkable results እኛም በተለይ እንዲ perfectionism የሚያማልለን ሰዎች አለን በቃ when we start perfectly መጀመር እንፈልጋለን ለዛ ነው ኒው ይር መሆን አለበት ወይንም የወርክአውት አውትፊት ከላይ እስከታች ቆንጆ ካልሆነ ሜምበርሺፕ ካልኖረኝ ጂም ብለን ነው መጀመር የምንፈልገው ነገሮችን ያነሆልልሻል ስታስቢው ፐርፌክት ነገር ማድረግ ግን እየተማርኩ ያለሁት ትንሿ ዲቪዬሽን ትጥቅ ማሳመሩ ላይ እናተኩራለን ትጥቅ ማሳመሩ ፕላን ማድረጉ ፕሪፔር ማድረጉ ሞር ይወስድብናል እንትኑን ዋናውን ስራ ላይ የምናውለውን ነገርና ትልቁ ነጥብ ያገኘሁት በትንሹ መጀመርና እቺ 1 degree deviation የሚላት ያ መጽሐፉ ላይ የጠቀሰው ታሪክ በጣም ደስ ይለኛል ወይንም ቪዥዋላይዜሽን ሲሰጥ ከቨርጂኒያ ተነስተሽ
ኢስት ኮስት ማነው ወደ ዌስት ኮስት የሚሄድ ፍላይት ይዘሽ እንትኑ ምንድነው አውሮፕላኑ ተነስቶ ሲታጠፍ አታዩም ወይንም ጀርኪንግ ሙቭመንት አይሰማሽም ግን የሆነ ትልቅ ለውጥ አጀስትመንት አድርጎ ነው ወደ ምዕራብ የሚሄደው ከምስራቅ ተነስቶ ያ ለውጥ የማይታይሽ ለምንድነው ኢቨንቹዋሊ ካሊፎርኒያ ደርሰሽ ታርፊያለሽ ለውጡ የማይታየው ለምንድነው ፓይለቱ 1 ዲግሪ ነው ዲቪዬት የሚያደርገው ያንን አውሮፕላን ያንን ኤርክራፍት in that direction እና ትልቁ ነጥብ የወሰድኩት ያ ነው ህይወቴ ውስጥ መጀመሪያ ያሉት ባድ ሃቢቶች ምንድናቸው ልቀይራቸው መፈልጋቸው እነሱን ትራክ ከማድረግ ነው የጀመርኩት መጀመሪያ በጣም አምሽቶ መተኛት ሶሻል ሚዲያ ላይ ሰዓታት ማጥፋት ማይንድለስሊ ስክሮል እያደረጉ ጣዋት በጣም አርፍዶ መተኛት በየቀኑ ሩቲን የምለው ነገር አልነበረኝም ማታ ስተኛ ሩቲን አልነበረኝም ወይ ሶፋ ላይ ቲቪ ያየው ተኛለው እንደሱ አይነት ነገሮች እና እነዚህ ነገሮች ምን አትራክቲቭ ስላልሆኑ ነው ወይስ ለምንድነው ፕሮብሌማቲክ የሆኑት ብዬ ማሰብ ጀመርኩ ፕሮብሌማቲክ የሆኑት ፕሮዳክቲቪቲን ስለሚቀንሱ the amount of sleep I get ይቀንሳል amount of sleep ቀነሰ ጠዋት ስነሳ ኤነርጄቲክ ሆኜ አልነሳም productivity but it's a cycle that keeps repeating so እዚህ መጽሐፍ ላይ ጄምስ ክሊር ሬኮመንድ የሚያደርገው በጣም አሰርት የሚያደርገው ነገር ሃቢቶች የሆነ ፕሮብለም ሶልቭ ማድረግ መቻል አለባቸው ጎል አይደለም ሊያነሆልለን የሚገባ ወይንም ይሄንን ጎል መስራት አለብኝ ብለን መነሳት የለብንም ብዙዎቻችን እንደዛ ነው ጊዜ የምናጠፋው ይሄ ጎል አለኝ 20 ፓውንድ ሉዝ ማድረግ አለብኝ ይሄንን ፕሮጀክት መጨረስ አለብኝ ፎከስድ ሆነን ሜጀረብል የሆኑ ጎሎች አስቀምጠን ያንን ጎል እናገኘው እንችላለን ስቴፖች አስቀምጠን እዛ ጎል ላይ ልንደርስ እንችላለን ከዛስ በኋላ ለዛ ነው ሉዝ ያደረግነውን ዌይት መልሰን ጌን የምናደርገው ለዛ ነው አንድ መጽሐፍ የጻፈ ሰው ሁለተኛው መጽሐፍ የሚከብደው ሲስተሙን ነው መቀየር ያለብን በጣም ትልቅ ነገር ያገኘው ሲስተሙን ነው መቀየር ያለብን አይደንቲቲያችን ላይ ነው መስራት ያለብን ማራቶን ሮጣለው ሳይሆን ፊት የሆነ ሰው ጤነኛ የሆነ ሰው መሮጥን ዘይቤ ወይንም ልማዱ ያደረገ ሰው እንዴት ይኖራል አይደለም 10 ፓውንድ ወይንም 20 ፓውንድ ሉዝ አደርጋለሁ ሳይሆን ጤነኛና ፊት የሆነ ሰው ምን አይነት ኑሮ ነው ይኖራል ምን አይነት ዲሲዥኖች ይወስዳል እኔም ሳስበው በጣም ዌይት ጌን አድርጌያለሁኝ ከልጅ መውለድ ጋር የተያያዘ ነው ጥሩ አበላለ የለኝም ሰውነቴን አላንቀሳቀስም ነበር አክቲቭ አይደለሁምና ከልጆቼ ጋር እንኳን በደም መጫወት ያቅተኛል ደረጃ ስወጣ ህፃኗን ተሸክሜ ጀርባዬን ያመኛል እና ሲስተሜን ነው መቀየር ያለብኝ አስተሳሰቤን ነው መቀየር ያለብኝ ብዬ ተነሳው አይደንቲቲውን ነው የምፈልገው ጤነኛ ሰው ሰውነቱ ጠንካራ ሰው ጥሩ መስል ያለው ሰው የሚኖረው ኑሮ የሚወስዳቸው ስቴፖች የሚመርጣቸው ምርጫዎች ወይም የምትመርጫቸው ምርጫዎች እነዛን ነው የምፈልገው ብዬ ተነሳው so that was በጣም ትልቅ ነገር መጀመሪያ ስጀምር ያሰብኩት ጎል አይደለም it's not about a goal ከዚህ በፊት weight lose አድርጌ ideal weight ላይ ነበርኩኝ but then even ከርግዝናም በፊት I gained it back ለምን ሲስተሜን አይደለም የቀየርኩት አስተሳሰቤን አይደንቲቲን አይደለም የቀየርኩት አንድ ጎል አስቀምጬ probably superficial በሆነ intention ነው የገባሁበት እዛ ጎል ውስጥ maybe to look better ብዬ በማሰብ ማለት ነው እና ሲስተሙንና አይደንቲቲውን ከሆነ የምናየው ሀቢቶችን መጥፎቹንም ለመናድ ጥሩዎቹንም ለማብቀል ጥሩ ሲስተም እንፈጥራለን ለረጅም ጊዜ አጫሽ ነበርኩኝ ሲጋራ አጨስ ነበረ ለምንድነው ያ የመጣው ባህሪ ብዬ ሳስብ ዞር ብዬ ወደ ድሮ ህይወቴ አካባቢ የነበሩ ሰዎች በሙሉ ያደርጉት ነበረ እሰራ የነበረው ስራ ኤክስፖዝ አድርጎኝ ነበረ ኩል ነው ተቀባይነት ያስገኝልኛል ዘመናዊ ሰው የሚያደርገው ነገር ነው ብያስቤ እዛ ሲስተም ውስጥ ስለገባሁኝ ነው እንጂ ጎል ኖሮኝ አይደለም ባድ ሃቢት ፒክ ያደረኩት nobody would have that goal ግን እዛ ሲስተም ውስጥ ገብቼ እንደዛ ማሰብ ስለጀመርኩ ነው ከዛም ሃቢት ራሴን ሳስወጣ ኩዊት ያደረኩኝ ነው ሳይሆን አስተሳሰቤ የማያጨሰው ኑሮ መኖር ፈልጋለሁ ጤነኛ የሆነ ሰው ኑሮ መኖር ፈልጋለሁ ለራሴ ያለኝ አላማ ለራሴ ያለኝ ፍላጎት ይሄንን ይመስላል ያንን ሲስተም ነው እዚህ ላይ አፕላይ ማድረግ የምፈልገውና በጣም ትልቅ ነገር መውሰድ የምንችለው ከዛ ነው ጎሉ አይደለም ኢምፖርታንቱ it's the identity ማንነቱ ነው ማንነት በጣም ጠንካራ ነገር ነው ልክ ቪጋን ነኝ ብሎ ሲያስብ አንድ ሰው
ከዛ ጋር ወይም ቪጋን ነኝ ብሎ ሲተዋወቅሽ አንድ ሰው ስለዛ ሰው የምትደረድሪው ነገር አለ ሳይነግርሽ ኦኬ ይሄ ቫልዩ አለው እንስሳትን እንትን ቫልዩ ያደርጋል ህይወትን ቫልዩ ያደርጋል ሰውነቱን ፊትነስን ዓለምን ኢቭን አልነገሩንም ስለ ስለ climate change important እንደሆነ ያስባሉ አያስቡም without even having a conversation you know what this person values because identity የነገረሽ ያ ሰው so identity is very important ኢትዮጵያዊ ስንል ኢትዮጵያዊነት አብሮ እሳት ላይ የሚያስወጣን አይነት ስሜት አለው that same way ሀቢቶቻችን በደንብ ስር እንዲሰዱ ከፈለግን ጎሉ ሳይሆን ዋናው identity ወይንም ማንነቱ ነው so that was one of the first things I did was identity ለመፈለገው በየራሴን አሳመንኩት I was saying to me I think when you quit smoking like ሲጋራ ቆም ስትይ ሳታስቢው ግን የአይደንቲቲሽን የመቀየር ውሳኔ ውስጥ ገብተሽ ነበር absolutely because ከዛ በፊት ሞክሬ quit አድርጌ ተመልሼ ሄጄበት ነበር ጎል ነበር exactly በዚህ ጊዜ አቆማለሁ አፕሮች ተጠቀምኩ consistent ነበርኩ determined ነበርኩ አዎ ግን ሲስተሙን አልቀየርኩትም እዛው ነው የምሰራው the same ሰዎች ጋር ነው የምውለው ገብቶሻል the same environment እና time የተወሰነ ጊዜ ላይ ያ craving ያ queue ይመጣል ሪዋርድ አደርገዋለሁ ሉፑን መልሼ ቀጠልኩት አይደንቲቲ እና ሲስተሜን ስቀይረው ግን መቀየር ቻልኩኝ ዋናውን ማለት ነው ይሄ አይመጥነኝም ማለት in other words that's what ቲሚ የምትፈልገው እንዲህ አይነት አይደንቲቲ ነው ይሄ ከሱ ጋር ይቃረናል እንዲያውም ሁሉ አስበዋለሁ ሰው bad habit ውስጥ የሚገባው I wish it was a sharp turn አላለሁኝ ገብቶሻል አባባይ like መኪና ስንነዳ ወደ ቀኝ ስንታጠፍ it's significant ነው እንገየዋለን አይደል ወደ ቀኝም ቢሆን ይርድ ሲሆን ይርድ የሚለው ሳይን ግብ ካላችሁ ሃይዌይ ውስጥ ስንገባ መንደርደሪያ ቦታ አለ እየተንደረደርን ቀስ እያልን ነው ራይኗን እያያዝናት የምንሄደው እንጂ እጥፍ ብለን አንገባም እና ይርድ ነው ብዙ ጊዜ ሰው ሳናስበው ዛሬ የምናረጋት ነገር ተሰብስበን እንዲናርግ ሲባል ጥናት አገኝ በተማሪ አይን ብናየው ለምሳሌ ዛሬ ጥናት አገኝ ባክ ነገ ታጠናለህ ብሎ አንድ ሰው ይጎትትሻል ከዛ በንጋታውም ይጥምሻል ያ ጨዋታው ግግ ናፍቅሻል the fact that ጨዋታው ቀብዱ ምናምን ይናፍቅና ቆይ እውነትም ነገ አረጋው ሶ ሳይታሰብ እንደ ይርድ መንገድ ነው ቀስ ብለሽ ሳታስቢው ሃይዌይ ውስጥ ገብተሻል before you know it you find yourself እንዴት እዚህ ጋር ደረስኩ የምትይበት አይነት ማለት ነው እና ጥሩ ሀቢትም እንደዛ መሆን ይችላል ዋናው አዌር መሆናችን ነው የምናረገውን ቆም ብለን ማሰብ ይሄ ነገር የምፈልግበት ዴስቲኔሽን ይወስደዋል ወይ ብቻ ፕሮሰስ የሚለው ነገር ጎል በራሱ መጥፎ ነው እያልን እንዳልሆነ እርግጠኛ ነኝ ሁላችሁም ትረዱናላችሁ ጎል ማስቀመጥ ነው ግን ያንን ጎል አቺቭ ለማድረግ ምን አይነት ሲስተም ነው የዘረጋ ነው አይደል ጎሉ አቺቭ ከሆነ በኋላ what then ወነሽን ነው because እንዲያውም በግሮዝ ማይንድሴት እና በግሮዝ ማይንድሴት ስንሄድ አንድ ሰው የእድገት አስተሳሰብ ሲኖረው አይቆምም ህይወት እስከ መጨረሻ ድረስ ለእድገት የተዘጋጀን ነው የምንሆነው እና በዛ መካከል ጎሎቻችንን ድብና ይገን እየመታናቸው ነው የምንሄደው ለምሳሌ የግሮዝ ማይንድሴት ሲሆን ዲግሪ ጨርሳለሁ ብሎ የተነሳ ሰው ዲግሪ ሲጨርስ መጽሐፍ ማየት አይፈልግም አይደል በቃ ጨርሻለሁ አይቃለት ደርሻለሁ ይላል ግሮዝ ማይንድሴት ከሆነ ግን ወደርስ ምጋንበብ ራሴ ላይ ምሻሽራሻሽር ምን አፕግሬድ ላይ ያለ ህይወት ራሱ ደግሞ መታስተምረንን ነገር አፉን ከፍቶ ነው የሚያዳምጠው ልቡን ከፍቶ ጆሮውን ከፍቶ ነው የሚሰማው ለምን ለማደግ ለመሻሻል ሁሌ ተማሪ ሆነን መቅረትም እንደማለት ነው አይደል lifelong learning ስለዚህ እኔ ራሴ እንዳነበብኩት እዚህ ሸፍ ደወልኩልሽና ዋይድ እኔ እና አንቺ ሁለታችንም መጽሐፍ እየተንደረደርን ነው መጽሐፋችንን ለማውጣት አይደል እና አንድ ሰሞን ቼክ እንደራረግ ነበር ኤቭሪ ዊክ ምን ደረሽ ሪማይንደር ስቲል አገኝ ሪፖርት ቲም የሚልና በሳምንት እሑድ በሳምንት የተወሰነ ፔጅ ጽፌያለሁ ለፎልደር ማጠራቀምበት ግን ምንድነው ማስበው መጽሐፍ አለብኝ ነው እኔ ጸሐፊ ነኝ ብያላምንም ገብቶሻል እንደዛ አደረገም ያየሁት ግን መጽሐፍ ስፈልግ ዘመን የለኝም እስቲ ልጽፋለሁ በዚህ ሞነጫጭራር በቀደም ስልሽ ነበር መጋዚን ላይ ወጥቶ ያቃል ጽሁፌ ይገባል ሞነጫጭራለሁ anyway already የጻፍኩ ነው እኮ it's just a matter of piling them up and making them a book አንቺንም ሁሉ ይርሻለሁ
ብሎግ ያደረግሽው ነገር ራሱ ተጠራቅሞ አንድ መጽሐፍ አደረገም ከዛ በላይ መውጣት ይችላልና the minute I say I'm a writer I'm already a writer ብዬ ሳረጋው ግን የሆነ ቅርር ያለኝ ነገር የሆነ አደረገ ጎሩ ጭንቅንቅ ነገር አይጎይ ነበርና it's like ሁሌ እንዳልሽው ደግሞ ጃጅመንት ነው this week አልጻፍሽ this week ምንም ማራረክሽ በቃ ወቀሳና በሳምንት የተወሰነ ቀን የተወሰነ ሰዓት በመድብበትና I'm a writer ብዬ ካመንኩኝ በየቀኑ ትንሽ ከጻፍኩ ያ መጽሐፍ የማይወጣበት ምንም ምክንያት የለም ማለት ነው exactly compound ያደርጋል ነው that's the big takeaway is identity ከሆነ it's not about አንድ ነገር perfectly መስራት it's not about quality it's about quantity identity ሲሆን repeatedly ያንን ነገር ማድረግ perfect ይሁን አለመሆን show up ማድረግ ጂሙ ጋር ሄደሽ 10 ደቂቃ አምሮጥሽ 2 ፑሽ አፕም ሰራሽ ያንን habit reinforce ለማድረግ ግን መሄድ መገኘት በዛ ሰዓት መንቃት መነሳት and then ከዛ the more you show up ምርጫ ራሱ መሆኑ ይቀራል you don't even think about it anymore start to work for us አይደለ subconscious mind will register it then you become habitual በቃ habitual ይሆናል ከዛ mastery እና ምንድን ነበር እንዳው ቅድም ጽፌው ነበር quantity refinement then it becomes quality እኛ ከኳሊቲ ነው መነሳት የምንፈልገው በቃ we want it to be so perfect እኔ አሁን content creation ላይ እስካሁን struggle ማድረግበት ነገር ነው በጣም ኦቨርቲንክ አደርገዋለሁ በቃ ግራመሩ ማየት ፈልጋለሁ አጻጻፉን ሃሽታጉ ፐርፌክት መሆን አለበት ፎቶ ምኑ I'm obsessed with quality and when you see my quantity it lacks consistently አላወጣውም ግን አንድ ሌላም አባባል አለ perfect is the enemy of done just do it just ያንንም ፎቶ ለጥፊው ሼር አድርጊ ልብሽ ላይ ያለውን because identity ምንድነው it's a person who teaches that's what I am I'm a teacher I'm a sharer so as long as ያንን identityን እስካከበርኩ ድረስ the habits can work for me and then over time refine የምታደርጊው just እኔና አንቺ ሁሌ እንለዋለን የቆመ መኪና maneuver አይደረግም the more we go then we maneuver and adjust so quality obsessed መሆን የለብንም we should be quantity obsessed you could miss it one day or 2 days get back on the horse get back again and then consistently quantity ላይ መስራት ነው and then it compounds ልክ ገንዘባችንን ባንክ ስናስቀምጠው ያ safety but then interestውን እንፈልገዋለን compound እንዲያደርግልን and what does that do that takes time ቀስ እያለ ነው exponentially ነውና አንድ በቁጥር ሲያስቀምጠው was shocking በየቀኑ 1% ብንሻሻል በአንድ habit ላይ 1% over a year 37% እንዳውም ማትሱን ኦንላይን ገብቼ ቼክ አደረኩት because I'm not የቁጥር ጭንቅላት የለኝም እና እንዴ 365 አይደል እኔ መስተካከል ያለብን እናም በያሰብኩኝ I thought it would be that much but then the math is right 37% ነው 37 degree ነው ለውጣችን what would that do for you in every area of your life think about it reading ላይ ቢሆን 37% better መሆን within a year that would mean so much fitness ላይ አበላል ላይ just anything habit የምንፈልግበት ጥሩ habit የምንፈልግበት ላይ that 1% that small እና እኔ ይሄንን habit journey የጀመርኩት ማታ ጥርስ ከመቦረሽ ነው I never used to do that ሁሌ ላለው ራሴን በቃ I beat myself down እንዴት ጥርስ አልቦረሽም ማታ and then let me just start and then I started with that just brushing my teeth ከዛ habit stacking የሚል ሜተድ አለ እዚህ መጽሐፍ ውስጥ recommend የሚያደርገው አንድ habit ጥሩ እየሄደ ያለ consistently እየሄደ ያለ habit ካለን ከዛ ጋር መጨፍለቅ ሌላ ጥሩ habit is the best way ጥሩ habitoችን stack ለማድረግ so already I made up my mind የትም ልሁን ምንም ልሁን ጥርስ ብሩሽን ሄጄ ጥርሴን ቦርሻለሁ ማታ and then I can add something to that that's habit stacking exactly after I brush my teeth I grab my cleanser feeting cleanse አደርጋለሁ truly skincare routine you know is something በጣም ለውጥ የሚያመጣ እኔ ላይ በቃ glow ጨምራል more you know it's a self care ለኔ አይነት ሰው ለcarer
አይነት ሰው ብዙዎቻችን እንደዛ ነን ደግሞ ሴቶች በብዛት እንደዛ ነን we're caring for other people so that habit was important ለምን it solves a problem make sure አዲስ habit እንትን አድ ስታደርጉ ህይወታችሁ ላይ make sure it's solving a problem the problem that የማታ ስኪን ኬር ሩቲኔ ሶልቭ የሚያደርግልኝ ምንድነው is I didn't take care of myself I don't take care of myself therefore negative thought more ይመጣብኛል ራሴን አልንከባከብም እላለሁ ፊቴ ያረጀብኝ ነው ጤነኛ አይደለም ፊቴ you know I don't look the way I am losing my youth so I wanted to solve that problem by taking care of my skin and I stopped that habit so every night I grab my cleanser right after I put the toothbrush down በጊዜኛ ገባውበት but you're following I'm sure so ፖድካስት መቀዳ መሰለኝ እና habit stacking በጣም ረድቶኛል እና ኮምፓውንድ ማድረጉ ላይ ነው ፎከስ ማድረግ ያለብንና ኳንቲቲ ናት ኳሊቲ አይገርምሽም አሁን እኔ ጥርሴ ማታ መቦረሽ ሀቢቴ ነው ፊቴን መታጠብ ግን አትጠይቂኝ እንዲያው ማይ ካዝን ጊዜውን ጋይንና የዚህ ግት ሁሉ የመጨቀጨቀኝ ነገር ነውና በቃ ሂተን መስ ነው I do it sometimes I don't do it absolutely priority አልሰጠውም እና that's something I need to change እና as simple as that መቀየር እንዴት ኮምፓውንድ እንደሚያደርግ why do you think ሀቢቶቻችንን መገንደስ የሚከብደን I think he talked about 4 problems አደረገ like መጀመሪያ I think awareness ነው ብዬ ነው ማስቀምጠው እና ቃለን ወይ ልምዶቻችን እንደሆነ ገደል የሚከቱን ወይም ከፍ የሚያደርጉ ልምዶ እና ደግሞ አንዳንዱ ኤሪያ ኦፍ አወር ላይፍ እናደርገዋለን አይደል ለምሳሌ አንዳንድ ሰው በስራው በጣም ጎበዝ ነው ስራውን ሁሉ በጊዜ ይጨርሳል እንትን በቃ ሁሉ ጥንቅቅ አድርጎ ነው የሚጨርሰው ወይም መጀመሪያ የሚያደርገው በጣም ኢምፖርታንት የሆነውን ነገር ነው አይቀርድም መቆየት ብቻ ስራው ላይ አንዳንድ ሰው ጥንቁቅ ነው እቤቱ ላይ ወይ ቤተሰቡ ጊዜ ማጥፋት ላይ አይደል ጤናው ላይ ኤክሰርሳይዝ ማድረጉ ላይ በቃ እንደዚህ አይነት ነገር ላይ ደግሞ እንትን ነው በቃ ላይክ ስለዚህ መጀመሪያ awareness ነው መረዳት መቻል አለብን ይሄ እየተጠቀመኝ አይደለም ይሄ ተጠራቅሞ የዛሬ አመት ያደርሰኛል ወይ ፈለኩበት ዴስቲኔሽን ብሎ ማወቅ ይመስለኛል ሌላ ግን ያስቀመጣቸው ነበሩ I don't know what page ግን I don't know if you recall them ግን ለምንድን ነው ሀቢቶቻችንን የማንቀይረው በሚል ለምንድን ነው ሰው የሚያስቸግረው እኔ I don't remember exactly እነሱ አራቱ ምን እንደሆኑ ግን I guess እንዲሁ ለመመለስ በሞክር አንደኛ ችግር ነው ወይ ብለን እናቀዋለን ወይ እናምነዋለን ወይ እንዳልሽው awareness is there a problem አንዳንድ ሰው የፈለኩትን እየበላው ምንም መስዬ ልሞት ደስ ብሎኝ በሞት ነው የሚሻለው I'm not gonna I know ቀጣል አልበላም የሚልሽ ሰው አለ so obviously problematic ነው ብለው ያስቡትን and that's it there's nowhere ከዛ በኋላ የምትሄጁ አንዳንድ ሰዎች ደግሞ ፕሮብለም ነው ብለው ያስባሉ but then already መጥፎ habit identityያቸው ሆኗል they don't know anything else the possibility አያዩትም that they could be something else yeah even judgment ራሱ ቢሆን you know ኑሮ ካሉት መቃብርም ይሞቃል ነው ራሳችንን ኢንሰልት ያደረግን አቢዩዝም ያደረግን እኮ we live you know መጥፎም ሪሌሽንሺፖች ውስጥ እንኖራለን ኤክስኪውዝ እየፈጠርን because we don't think anything else is possible or we deserve anything better ብለን ስለማናስብ ሊሆን ይችላል but we make a story that reinforces እዛው የምንቆይበትን ወይንም እዛው የምንኖርበትን አይነት situation so identityያችን ሆኗል ማለት ነው ያ ነገር and again በሬፒቲሽን የጠነከረ ነገር unless በሌላው ኤክስትሪም ሄደሽ repetition ደጋግሚ ድረስ quantity በዛኛው ሳይድ እንትን ስኪል ድረስ ይሄኛው ነው እንትን የሚዘግተው I mean የሚቆየው ወይንም ስር ሰዶ እንትን የሚለው so it's as simple as በሚዛን ስታዩ እዚህ ጋር ሚዛን የደፋ ነገር ካለ በዚህኛው በኩል እስክጨምሪ ድረስ ይሄው ሚዛን እንደደፋ ነው የሚቆየው እና እንጀምረውና ደግሞ አንዳንዶቻችን ብዙዎቻችን really ለዛ ነው ጃንዋሪ ላይ very ተስፋን ቆርጣለን መሃል ላይ ተስፋን ቆርጣለን ለምን quickly ነው የምንፈልገው በቃ ኳሊቲ ቅድም እንዳልኩሽ
ኳሊቲው ላይ ኦብሰስ እናደርጋለን። አንድ ቦታ አለ እንደውምና ኢንተርኔት ላይ ፓስ ሲደረግ ያየሁት የሆነ እንትን አለ። ሰውየው ይቆፍራል፣ የሆነ ካርቱን ነው የቆፈረ ይሄዳል እና ደክሞት ሊመለስ ሲል 2-3 inches inside ዳይመንድ አለ። አንቺን የሚታይሽ ለሰውየው አይታየውም። ክሮስ ሴክሽኑ ነው የሚታየው የሚቆፍረው ነገር ሪሜምበር እና ብሎ ደክሞት እሱ ሳምንታት መቆፈሩን ነው የሚያየው። a few more inches was the rock he was looking for። ሀቢትም እንደዛ ነው። ጂም እየሄድኩ ነው ለ2 ለ3 ለ4 ሳምንት ጡንቻው የለም ወይንም እንትኑ በጃ አላደረገም። ስኬሉ ላይ ምንም ለውጥ የለም። ሰውነቴ ላይ ምንም ስሜቱ ለውጥ የለውም። ተስፋ እንቆርጣለን። ለምን? ኩዊክ ግራቲፊኬሽን ነው የምንፈልገው። ኳሊቲ ኦብሰስድ ነን ብዙዎቻችን። ግን እንትን ቲፕ የሚያደርገው there's this concept of the tipping, right? The tipping point. አሁን the straw that broke the camel's back ይባላል። እንግዲህ ቀጭን ስቴኪኒ የግመል ጀርባ ስትሰብር ማለት ነውና ዋት ምናምን ትያለሽ ሊሆን አይችልም። ለዛም ነው አባባል ሆነው። ግን ሪሊ ሊሆን ይችላል። ግመሏ 200 ፓውንድ ከሆነ መሸከም የምትችለው 201 የሚያደርገው ፓውንድ ጀርባዋን ይሰብረዋል። ያችን 1 ፓውንድ ነው እኛ የምናየው። ማየት ያለብን ግን ያ 200 ፓውንድ ነው። ሰክሰስፉል የሆኑ ሰዎች አለች ማህሌት የምትባል ፊትነስ ኢንስትራክተር። እንዴት እንደምቀና እኔማ የእሷን ፔጅ ባላይ ሁሉ ነው የሚሻለኝ። በቃ ጥንካሬዋ፣ ፑል አፕ ስትሰራ፣ ዴዲኬሽኗ this is her identity, this is who she is, she lives fitness አበላሏ ምናምን እና ሰው የሚያየው ቢፎር and after ፎቶ አይቶ ኦቨርናይት ሰክሰስ የሆነች ነው የሚመስለን። ኖ የሰራችው ስራ ኦቨር the years ነው እዚህ ያደረሳት። so እኛም ያንን ማየት ያቀተናል። beneath the surface የሚደረገውን ማየት ያቀተናል and then we give up quickly። ለዛም ሊሆን ይችላል ወደ ድሮ ወደ ቀላሉና ወደ ጎጂው bad habit የምንመለሰው። By the way, the tipping point የሚው መጽሐፍ አስታውሳለሁ that I never got to read and so suggest አልቆኝና that's a good one to tackle next time። ግን ይኸውልሽ አገኘሁት ፔጁንና ምን ይጋር መሰለሽ ኦልሬዲ አጠቃቀሻል። ግን number 1 problem ብሎ ምን ያስቀምጥ what's the page? 24. I'm still at the beginning of the book. Got to learn. I think in የአራት ሰዓት ላይ እናርገው መሰለኝ አደረገ winners and losers have the same goal. Oh yeah, I see it. Winners and losers are the same goal. አሁን ኦሎምፒክ ምሳሌ የሰጠው ማለት ነው። ማንም ውድድር ውስጥ ገብቶ it's the same finish line, it's the same goal. Right, it's the same goal. Yeah. Every Olympian wants to win a gold medal. Every candidate wants to get the job. So goal is not the main thing now. አሸነፍንም ተሸነፍንም we had that goal. It's about the identity. Excuse me. Look, you're right. And then the second one ነክተሽዋል ቅድም goal እና process ያለው ልዩነትና identity. process identity ስለሚወስደን ማለት ነው። problem 2 ደግሞ achieving a goal is only a momentary change. አጭር በቃ አንድ ቦታ እንደርሳለን እንቆማለን። ሶስተኛው ነው ቅድም ያነካ ነው ብዬ የማስበው goals restrict your happiness። እንዲስ ከሆን ድረስ እንጋለን ይሄንን ከደስታ ጋር ቀጠሮ ይዝ ድረስ እስካ ገባ ድረስ የምንለው ነገር አለ። ከደስታ ጋር ቀጠሮ ልክ ሰው የራሱን ጭራ እንደሚያሳድደው ነው የሚሆነው እና ግን ፕሮሰሱ ላይ ከሆነ እስካረግነው ድረስ we satisfied, we fulfilled አይደለ? ያረግነው ነው we are on the goal, we are in the process። ትንንሽ ለውጦች ተጠራቅመው እንደሚያደርሰን እናውቃለንና በቃ ቆይቶ ነው ያንን የሚያመጣልን ውጤቱን የሚያመጣልን። anyway ግን ከደስታ ጋር ቀጠሮ አይኖረንም በሲስተም እና በአይደንቲቲ ስንሄድ። ከዛ አራተኛ ያለው goals are at odds with long term progress። የረጅም ጊዜ እቅድ የለውም goal፣ የአጭር ጊዜ እቅድ ነውና እኛ ደግሞ እስካገን ድረስ መቀጠል ነው የምንፈልገው። አሚን ጎልን በአንድ ጎል መቅረት የሚፈልግ ያለ ሰው አይመስለኝም። ግን ቅድም ስትይ የነበረው አሁን በኤክሰርሳይዝ ብትመጭብኝ እኔ I have the same issue as you አይደለ? ጀምረዋለሁ አቆመዋለሁ። Consistency has been my challenge when it comes to exercise። መጽሐፍ ማንበብ ካልሽኝና አሁን ያለሁበት ላይፍ ላይ ብታይኝ ግን I'm consistent because I believe it's my identity። ህሊና ናት ብዬ ስለማመን ካረሱ ሌላ ውጪ የለኝ። የወር ወጪን ብታይ መጽሐፍ አለበት።
በቃ I love to invest ለመስጠትም ይሁን ለራሴም ለማስቀመጥ ይሁን ብቻ አለበት consistently ማረገው ነገር ነው ዩቲዩብ አሁን ቅድም ስትይ እኔ ዩቲዩብ መጀመር ካሰብኩ ዘመን የለኝም ግን ምንድን ነበር የምጠብቀው ኳሊቲ ፐርፌክሽን አሁን አንዳንዱ ልኩ ዩቲዩብ የምታይ ቲቪ ትሞች አለሽ ታምብኔል እንኳን የለው but I just don't have time I rather put some content out የሆነ የተረዳሁትን ነገር ባካፍግ መጣለው ፐርፌክት እስኪሆን በቃ ላይ ከፊት ለፊቱ አሪፍ ስዕል እስኪኖር ምናምን ከጠበቅኩኝ መቼም ጋር አረገው ነው ካለው ስለዚህ ሪፋይን እንዳልሽውና as a speakerም መጀመሪያ ስትናገሪ እንዴት I don't know about you እኔ ግን ልቤ በአፌ ልትወጣ ነበር የምትደርሰው አሁንም እንደዛ ነኝ እኔ አሁንም ያው ነኝ ግን ባረችው ቁጥር there is this sense of like it's becoming who you are ጥያቄ አለ መሰለኝ እዚህ ጋር ቲሚ I think ቆይ ወደ ላይ ልውጣ I think ከጽዱ የመጣ on changing my bad habit I think ጥያቄ አይመስለኝም I fall away of pre-contemplation ምን ላይ ነው Facebook It's on YouTube. You might not see it. Yeah. Okay, I don't see it. Contemplation, preparation, action, and maintenance. But I have a difficulty of maintenance. What should I do to maintain? Oh, that is. ከዛ በፊት ያሉት ስቴፖች ምንድናቸው? Contemplation, I think contemplation. Yeah, contemplation. I think ነገሩን ታመዛዝነዋለች ታወሳምነዋለች. Then then she takes action and then the last is maintenance if it works you continue to maintain it but I have a difficulty of maintenance ምን ያህል ጊዜ ነው ሰክሰሷን የምትጠብቀው ነው I think ጽዱ ቻሌንጅ ማድረግሽ የምፈልገው ለምን ጊዜ ላይ ጠበቅሽው ነው if it is an identity it's a long term thing አይደል maintenance ስትል ወደ ጎል ይሄዳል አስተሳሰቤ is it a goal is it you know I've lost weight and then I have to maintain it I have to keep it off now ways no I think የጀመረችውን አዲስ habit ጽዱ still online coach ስጭን ወይም example ስጭን የጀመረችውን habitual ልምድ አታስብበታለች ትዘጋጅበታለች ከዛ ወደ ተግባር ትገውጣለች ከዛ በኋላ ያንን ነገር መቀጠል ሜንቴን ማለት ያው ሁሌ ማድረግ ማለት ነው ግን ቴናንሱ ላይ ይቸገራል so I think የብዙዎቻችን ችግር ነው ብዙዎች ጊዜ ወይ አንዳንዴ ለነገሩ ፕሪፓሬሽኑ ወይም ጊዜ ልንፈጅ እንችላለን ቆይ በዚህ ኮንቴምፕሌሽኑ ቤት ስናረግ ብዙ ጊዜ ይሄ ግን የኔ ነው ያዋጣኛ ወይ በስንል ጊዜ እንፈጃለን አንዳንዴ ደግሞ እንጀምረውና ደስ ይገናል ግን ውጤት ወዲያው ስለማናይ ይሆን ጽዱ አሁን አንቺን ቻሌንጅ ማድረግሽ ምናልባት ውጤት ወዲያው ስለማታይ ይሆናል ለምሳሌ ጅም ብትሄጂ ባንዴ ማሰራ አይወጣም ባንዴ ውዛ አይደረግም ባንዴ ፊትነስ እና ዌልነስ ይሄ ደስ የሚል የፊት መሆን ጠዋት ስትነሺ ከኤነርጂ ጋር መነሳት ወዲያው አይመጣም ማንበብን ብንለው አዲስ ልምድ ብንለው ይሄ አንቺ ያልሽው የሰልፍ ኬር ሩቲን ብንለው ማንኛውም ነገር ባንዴ አይመጣም ምናልባት ውጤት ተኮር የሆነ እይታ ካለሽ ውጤቱ ዘግይቶብሽ ከሆነስ ነው እኔ እንግዲህ መግሼ ወደ ጥያቄ ሜንቴናንስ የሚለው ሜንቴናንስ ላይ ችግር ካለብን ወደ አይደንቲቲ ነው መሄድ ያለብን because አይደንቲቲያችን ከሆነ ኮንሺየስ ራሱ አይደለም ይሄን ነገር ሜንቴን ማድረግ አለብኝም ብለን አናስበው right ሰርተን መግባት እንዳለብን ካመንንና we need that እኔ ሰሪ ነኝ እኔ ሰራተኛ ነኝ እሰራለሁ ብለን ካሰብን necessity ማለ ለዛ ነገር we keep doing it how do I maintain this you know how do I maintain working in my life አንልም right so ወይም ደግሞ እምነት አይደንቲቲያችን ከሆነ ሁሌ ቤተክርስቲያን መሄድ ላይሆን ይችላል በደን ጸሎት ከቋንቋችን ጋር አብሮ ነው የሚሄደው እግዚአብሔር ይመስገን እግዚአብሔር እንደዚህ it's part of our identity so it's not አስበን አይደለም ሜንቴን የምናደርገው so as much as we can አይደንቲቲያችን ውስጥ ማስገባት ነው ያለብን ብዬ የማስበው እዚህ ጋር ደግሞ I hope ሰማሽን ነው that's a very good point ጠዋት ተነስተን ዛሬ ስራ አሪድ አንልም በቃ we just because we believe certain ነው የምንኖረው this is my identity you continue doing it
አንጠይቅም። አማኞችም ከሆነ ቆይ እስቲ ዛሬ ልጸልይ አንጸልይ just a routine እናደርገዋለን because that's who we are እና አይደንቲቲ አይዲው ነው እንግዲህ የቲሚ መልስ መልካም ጥሩ መልስ እንደሰጠሻት አምናለሁ። thank you great discussion thank you Sarah ፋሲል ደግሞ አንድ ጥያቄ አለው በፌስቡክ I don't know that's what we saw I think how about procrastination so procrastination ያው resistance ሲመጣና resistance ሁላችንም ያለን ነገር ነው again ኤነርጂ ለመቆጠብ quick gratification የሚሰጡን ነገሮች ጋር ለመሄድ ወይ ሜቢ በጣም contemplation ላይ pre-planning ላይ ማቀዱ ላይ ማሰቡ ላይ እኔ እንደዚህ ነኝ እችለዋለሁ የሚለው ላይ በጣም ብዙ ጊዜ እናጠፋለን we overthink it so እንለትታለን so procrastination ለresistance እጅ ስንሰጥ ማለት ነው በጣም ከብዙ አንግሎች ማየት እንችላለን procrastinationን habit ገና አልገባንበትም እኮ መጽሐፉ ራሱ recommend የሚያደርጋቸውን 4 መንገዶች አሉ habitን ማንኛውንም habit አዲስ habit ጥሩ habit ለመፍጠርና ለማቆየት ወይንም maintain ለማድረግ and then reverse እናደርገው ደግሞ ማንፈልገውን habit ነቅሎ ለመጣል recommend የሚያደርጋቸው ስቴፖች አሉ so habit loop የሚባል አለ አንድ ነገር habit የሚሆነው በዚህ loop ሲያልፍ ነው there's cue there is craving there is response and there is reward so cue አለ የሆነ ነገር ስናይ ወይም subconsciousም ሐሳብ ሊሆን ይችላል trigger ያደርገዋል የምናስበውም ላይሆን ይችላል ይሄ እንደውም በብዛት cue is subconscious እንዲህ አላርግ ያልን አይደለም የምንንቀሳቀሰው ህይወት ላይ everything happens in the background and then craving ይመጣል የሆነ ነገር የሆነ action crave እናደርጋለን የሆነ feeling cue isn't it more of visually የምናየው ነገር ወይ visually ስናይ ወይ ስንሰማ አይሆንም more visually ስናይ ስንሰማ definitely yeah cue is that but it can also be subconscious the cue can be very obvious ፊት ለፊት ያለ or it can also be subconscious to use the smoking analogy or a smoking example cue was every time ምግብ በልቼ እንደጨረስኩ truly ሰውነቴ ውስጥ የሆነ ነገር ተፈጥሮ አይደለም hormone related አይደለም every time I eat something and I complete the food the eating process even conversation ላይ engaged ሆኜ ቢሆን conscious mind ራሱ ተይዞ ቢሆን in the back of my mind my cue is there finishing a meal equals nicotine craving begins this is not a conscious thing for me or አይቼ አይደለም ሲጋራ አይቼ ወይም ላይተር አይቼ አይደለም it was just something subconscious and then yeah I mean በዛውም it's a joke and it's a real time joke እና አንድ ልጅ ነበረ እንትንም ቆይ ምግቤ ጋብስገው ምን ማለት ልክ በርቶ ሲጨርስ ምግቤ ጋብስገው ይላል because that his habit is that's so funny I mean you gotta drop that in ግን you right ልክ አገናኝተሽዋል በርቶ ሲጨርሱ ልክ አንዳንድ ሰው በርቶ ሲጨርስ ቡና መጠጣት እንደሚፈልገው okay so that has been የተገጣጠመ ነገር ጭንቅላታችን ላይ and then ከcue በኋላ craving ይመጣል you crave that action and then response and then reward so ሁሉ ያ የhabit loop በዛ ነው እንትን የሚለው የሚሄደው every habit so አንድ ጥሩን habit ማድረግ ስንፈልግ እነዚህን 4 ስቴጆች ላይ መስራት መቻል አለብን የዚህ habit cue ምን መሆን አለበት craving ምን ይመስላል ወይም ምን ማድረግ እችላለሁኝ response ምን መሆን አለበት and then reward ምንድነው አንድ መጥፎን habitም ነቅለን መጣል ስንፈልግም የነዚህ ነገሮች reverse ነው መጠቀም ያለብን ወይንም ወደ ጀርባ ወስደነው ወይንም የተገላቢጦሹን ማለት ነው እና cue ላይ አንድ ጥሩን habit incorporate ማድረግ ከፈለግን obvious ልናደርገው ይገባል it should be an obvious thing it should be an obvious choice ሄደን አስበን ተመራምረን መሆን የለበትም ያንን habit የምንጀምረው it should be right there okay it should be an obvious thing ጠዋት ስነሳ በዚህ ቦታ specific በሆነ ቦታ specific ለሆነ ሰዓት ሜዲቴት አደርጋለሁ እንደውም የሰጠው ኤግዛምፕል እንደዛ ነው I will meditate for 3 minutes on my office desk at 9 a.m. in the morning it's so obvious
I don't have to think about እንዴት ነው የማደርገው ምን አፕ ዳውንሎድ አድርጌ ነው የቱ ጋ ነው what time of the day ኦፕሽን እኮ አንዳንዴ አንቆ የሚገለን ኦፕሽን ነው እውነት አንዳንዴ ግሮሰሪ ስቶር ሄደሽ ኧረ በፈጠራችሁ I just want tuna ምናምን ብለሽ አታውቂም like why do I have to go through all of this just tuna please as good as options seem obvious ካልሆኑ አንዳንድ ነገሮች mental capacity ይወስዱብናል procrastinate የምናደርገው ለዛ ነው it takes so much energy and time to pick out all of these things ለዛ ነው habitም automate ስናደርገው ህይወታችንን ቀለል የሚያደርግልን አንድ ነገር habit ሲሆን we don't have to exert that much energy and time into it so obvious እናድርገው simple and obvious ያ habit ለኔ አስፈላጊ ነው ወይ አዎ ምን ፕሮብለም ሶልቭ ያደርጋል ስፔሲፊክ የሆነ ነገር ህይወቴ ውስጥ ሶልቭ የሚያደርገው ፕሮብለም ምንድነው ከዛ በኋላ how obvious can I make it ይሄንን ነገር ይሄንን habit ይሄንን ፕሮብለም ሶልቭ የሚያደርግልኝን habit how obvious can I make it the other will be craving action is emotional ብቻውን ማለት ነው የምንቆጣጠረው ነገር አይደለም ስለዚህ we make it attractive we make it obvious cue እንዲገባን ወይንም quickly pick እንድናደርገው when it comes to craving ደግሞ we make it attractive we make it የምንፈልገው ነገር right if ጂም ሄዶ መሮጥ የማትፈልጉ ከሆነ ጂም ሄዳችሁ አትሩጡ you know ask if maybe yoga can be for me አይደለ ወይም ታይቦ ቪዲዮ አድርጌ ልስራ ወይ ወይንም ባር ልግባ ወይ ምን አይነት አማራጮች አሉኝ how attractive can this habit be how you know motivationaችንን ለኛ እንዲሰራልን ለማድረግ ማለት ነው make it attractive response ሲመጣ ደግሞ make it easy don't make it so complicated don't make it so hard gym membership የምትገቡ ከሆነ እንዳውም ምን ይላል መጽሐፉ ላይ ከስራ በኋላ ወይም ስራ ስትነጂ እዛው ጋር ያለ ጂም ማለት ነው exactly easy access ያለው እንዳውም ነርተሽ የምታልፊው ጂም እኛ ግን because we want quality because we want perfection lifetime fitness ነው መሆን ያለበት ወይም LA fitness ነው መሆን ያለበት and then maybe 10 more minutes ያስነዳን ይሆናል even if ሁለት ብሎክ ራሱ more ብንነዳ that's extra work for us it won't be easy it won't be attractive እንደዛ ከሆነ ስለዚህ something so easy ሳታስቢ ራሱ ልታረጊው የምትችይው አይነት ብንጀምረው ለማቋረጥ ቀላል ነው በጣም ቀላል ነው ብንጀምረው እንኳን ሞራሩ ተነሳስቶ ከመንገዳችን ወተን አንድ ነገር ብናረጋ can we continue to do that is the question አይደለ አንቀጥልበትም ያ exactly ግን ኳንቲቲ አይደለም የምናየው which we should ኳንቲቲ ነው ማየት ያለብን how consistently can I do this how can I show up consistently የሚለው ነገር አንድ ሰው የሆነ ሌላ መጽሐፍ ኦዲዮ ቡክ ላይ ተሰማ workout ልብሴን አርጌው መተኛት ጀመርኩ አለ to make it easy I go to bed in my workout outfit so that thoughts ስነሳ I don't have to think of it ጋር ያለው ምንድነው I actually wear it all I got to do is jump out of bed to go work out so እንደሱ አይነት make it easy አሁን ጠዋት የዮጋ ልብሶችን አስተካክዬ ነው የማስቀምጠው ከዛ I know የት ነው ያለው ማድረቂያ ውስጥ ነው ያለው አጥቤዋለሁ and then the 2 minutes later ተኝተሽ አንድ ሰዓት ተኝተሽ ትነሻለሽ so make it easy and then የመጨረሻው ደግሞ make it satisfying make it you know ራሳችን reward የሚሰጠን ነገር መሆን መቻል አለበት but I have to I know boring የሆነ ነገሮችን መውደድ መቻል አለብን አንዳንዴ repetition gratification የማይሰጡን ነገር right building good habits a big part of it is boring የሆኑ routine repetitionዎች እንትን ማለት ግን it has to have an element of reward የሚያደርገን ነገር ያስፈልጋል we are animals at the end of the day simplify ስናደርገው ራሳችንን we gravitate towards something that satisfies so make it satisfying and then negative habit ማውጣት ስንፈልግ የዚህን ተቃራኒውን መውሰድ ማለት ነው what do we do make it invisible cue ላይ make it obvious ነበረ negative habit ሲሆን ደግሞ make it invisible you know ስኳር መቁረጥ ከፈለጋችሁ if you want to cut out sugar from your life አትብሉ just don't buy sugar ከየት ታመጡታላችሁ right make it invisible አንድ ቻፕተሩ ላይ ምን አለ ሰውየው ቲቪውን አንስቶ ክሎዜት አይቶ ሲጨርስ ነቅሎ ክሎዜት ያስቀምጠዋል ይሄኛው ለኢንቪዚብል አይደለም actually ይመስላል ግን this is about make it easy የሚለው ላይ ነው ይሄ ሪስፖንስ ላይ ነው
right? So to make it difficult TV ማየት የምትፈልጊ ከሆነ በጣም የምትፈልጊው ሾው ካልሆነ ሄደሽ ከክሎዜት አውጥተሽ ሰክተሽ ቲቪ ላይ ቁጭ አትይ። ፍለፊት ከሆነና ሪሞት ኮንትሮሉ ፍለፊትሽ ከሆነ ባትሪ ውስጡ ካለ you're just going to pick it up if it's easy. So እንደዛ እንዳይሆን ወይ ባትሪውን አውጥቶ የተለያየ ቦታ ማስቀመጥ በጣም ኦቨርሊ ምን ኒድ ካለን ነቅለን ሌላ ቦታ truly reward የሚያረገን ሾው ከሆነ we will do it. But you won't do it ገብተሽ ዝም ብለሽ CNN እንትን ለማለት ወይም to surf or whatever. So so negative ላይ ስንሰራ Q ከሆነ make it invisible. Craving ላይ ደግሞ make it unattractive እናድርገው። negativeውን habit አሁን if it's binge eating attractive አድርገሽ በቃ ቆንጆ ኩኪ ምናምን አስቀምጠሽ ከሆነ you're going to go and binge eat. So don't make it obvious, don't make it attractive. And that the response ላይ ደግሞ make it difficult, reward ላይ ደግሞ make it unsatisfying. So those ያንን loop በመከተል ጥሩም habit form ማድረግ እንችላለን፣ ኔጌቲቮችንም habitoች መንቀል እንችላለን. So this is really deep. It goes in depth about each and every. There's one chapter for Q, one chapter for craving. Wow. You remember. So መጽሐፉን በደንብ ገብታችሁ dive deep into the book. We're gonna recommend ማረገው. Wow. I wish we can carry on. ሰዓታችን ሞልቷል ግን ማጠቃለያ thank you join ያረጋችሁን thank you አቺ ከኢትዮጵያ thank you it's good to see you ቤዚቾ ፕሮክራስቲኔሽን የሚለው ላይ ግን አንዳንዴ ከፍርሃትም እንዳይሆን ብዬ ሌላ ቶፒክ እንዳንከፍት ብዬ ነው እንጂ ብዙ ጊዜ ፕሮክራስቲኔሽን ፍርሃትም ነው። በወድቅስ በቂ ነኝ ወይ ዝግጁ ነኝ ወይ do you think እሱም ኳሊቲ ብቻ እያሰብን ይሆን? say that again ልቤዚ ያነበብኩኝ ልቤዛ ላይ ነበር። ፕሮክራስቲኔሽን ስንል አንዳንዴ ፍርሃትም ሊሆን ይችላል ፕሮክራስቲኔት እንድናረግ የሚያረጋን ወደ አክሽን የማይወስደን አይደለ? በቂ ነኝ ወይ ዝግጁ ነኝ ወይ ቆይ እንደዚህ ሲሆን ቆይ እንደዛ ሲሆን እንልና አንዱንም ሳናረጋው እንቀራገን። ግን ዲግ ብናረግ ምናልባት ፍርሃት ይሆናል። በወድቅስ ባይሳካልኝስ ምናምን የምንለው ነገር ነው። ግን አሁን ይሄ የቲቪ ኤግዛምፕል በጣም ነው ያስደሰተኝ። ለምን በጣም ብዙ ሰው ቲቪ መጥፎ ነው እያልኩ አይደለም በራሱ ግን በጣም ጊዜያችንን ዶርመንት ሆነን እናሳልፋለን እና እንዲያውም አንድ ካዝኔ የምንትግ ነበር እነሱ እኮ ተከፍሏቸው ነው አፊርሞሽን has a point ረፍበት የምትለው ነገር ነበርና which is good ለምን ጊዜያችንን የምናጠፍ የኛ ነው ማለት እነሱ የሚፈልጉበት ደርሰዋል ሰክሰሳቸው ላይ ደርሰዋል እኛ ግን ጊዜያችን እንዳይተጓጎልብንና ዋናው ብቻ ኳንቲቲ ላይ እናተኩር ነው። እስቲ ማጠቃለያ ሐሳብ ስጪኝ ቲም ምንም ማለት አልጠገብኩ እኔም ሰዓቱ በጣም አነሰብኝ አንድ ሰዓት ስለምንመድብ ግን ሁሉም ሰው ቴንክ ዩ እያለ ነው ከማታዩ ቴንክ ዩ ሁላችሁም ጆይን ያረጋችሁን ማጠቃለያ ሐሳብ እስቲ ልምዶቻችን በሚለው እንዴት ነው ጠቅለሽ የምታጎርሽ? እኔ እንግዲህ እንደተረዳሁት ልምዶቻችን ሳናስብ የምናረጋቸው IQ ሊሚት የሌላቸው they're not intelligent on their own they're not going to tell us አቁመው ኧረ ይሄ አያዋጣሽም ይሄ ልክ ነው አይሉም their habitual already registered ስለሆኑ ዝም ብለው ነው የሚቀጥሉት። እኛ ነን each and area of your life ጤናችንን ብንለው በፕሮፌሽን ብንለው spiritual life ብንለው ሁሉንም ደርድረን የትኛው ጋር ነው ጥሩ ልምድ ያለኝ እየጠቀመኝ ያለው የምፈልግበት ቦታ እየሰጠኝ ያለው ማለት እኔነቴ at the end of the day ሁሉ ምንድነው even vision ምናምን እኮ it's not getting it's being አይደለ it's becoming ሁላችን becoming a healthy person it's becoming that great master at what we love doing አይደለ it's becoming lunch ለምሳሌ it's becoming that author it's becoming መሆንን ነው ክሬቭ ማድረግ ያለብን መሆንን በቃ ሆኖ መገኘትን መያዝን ሳይሆን ሆኖ መገኘትን እና ብዙ ጊዜ ጎሎች በቃ አጭር ናቸው ከደስታ ጋር ቀጠሮ ይሰጡናል ምክንያቱም እሱ ሲደርስልኝ እንላለን ብዙ ሰው ሳገባ ስወልድ እያለ ብዙ ሰው ነው ደስተኛ ሳይሆን እንኳን የሚቆይበት ጊዜ አለና only to find what ካገቡ በኋላ እንደገና ሌላ ጎል መፈለግ ነው የሚሆነውና
ይሄ መጽሐፍ የሚነግረን ልምዶች ወይ የገነቡን ነው ወይ ያፈረሱን ነው። እና እስቲ አጠቃላይ ሀሳብ ስጭልኝ። እኔ በጣም የወደድኩት አይደንቲቲ መለወጥ የሚለው እና ፕሮሰስ ኦሪየንትድ መሆናችን ዲሌይድ ግራቲፊኬሽን ላይ ማተኮር እንዳለብን የተጠራቀሙ ነገሮች እንዲያውም እኮ ጥሩ ምሳሌ አጋደግ አንድ ድንጋይ ውሃ ጠብ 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 ቢልበት ባንዴ ላይ ቦረቦረው ነው። ግን አንድ አመት ሙሉ ቢንጠባጠብበት ድንጋዩን በቦርቦር አቅም አለው ከብዛት እና በትንሽ ትንሽ ትንሽ የምናረጋት ነገር ተጠራቅማ ትልቅ ደረጃ እንደሚያደርሰን ያሰብንበት እንደሚያደርሰን ማንነታችን እንደሚቀይረው ማሰብ አለብንና እኔ በጣም የወደድኩት አይደንቲቲ የሚለው ነው። I am a writer ከዚህ በኋላ I am a writer I have to write yes, you have been a writer. I don't know ለምን እንደሚከብደን again because quality እና እነዛን ታይትሎች ነው የምናየው። በቃ we think best seller ያለው ሰው ነው writer ነኝ ማለት የሚችለው. But then simply a writer is simply someone who writes. Yeah, absolutely. It's someone who writes, and then before you know it መጽሐፍ ራሱ ጽፋለሁ ሳቲ ያ መጽሐፍ ተጽፎ ይገኛል. But then every day what are you doing? What would a writer do, you know? What would Jesus do? Is a very በጣም ጠንካራ የሆነ expression ነው የሆነ situation ላይ ሆነሽ because you value your faith, you value your relationship with Christ. What would Jesus do in this situation? Yeah. What if we make that with habitaችን አስገብተን? What would a healthy person do? What would a writer do today? How would a writer think? How would a person who has this habit or who is who I want to become, how would they tackle this situation? So that identity is really deep. So ማጠቃለል ብችል በጣም ብዙ ነገር ነው ያለው ይሄ መጽሐፍ። እባካችሁ invest and dig into it. በጣም በጣም ጠቃሚ ነገር ነው። ምንም ነገር worthy of achieving የሆነ ጎል ያለው ሰው ወይንም ambition ያለው ሰው ምንም ኤሪያ ላይ ቢሆን የሁሉም ሰው ፍላጎት የሁላችንም ፍላጎት ላይ ሆን ይችላል። አንደኛዎቻችን ሪሌሽንሺፕላችን ላይ ሊሆን ይችላል ኢንቨስት ማድረግ የምንፈልገው እነዚህን ሀቢቶች። ቢዝነስ ሊኖረን ይችላል፣ ጤናችን ላይ ሊሆን ይችላል፣ ስራችን ላይ፣ ትምህርት ላይ ኤኒቲንግ። ሶ መጀመሪያ ማድረግ ያለብን ጀጅመንቱን ወደኋላ እንበለው። እኔ ሰነፍ ነኝ፣ እኔ አይሆንልኝም፣ እኔ እንደዚህ ነኝ። እንደዛ ባለን ቁጥር we're voting for the wrong identity. The opposite identity የማንፈልገው ነው and we get more of what we want. reinforce ያደረግነው ነው የሚመጣው. So don't vote for the habit and identity that you don't want. Vote for the one that you do want. So judgment እንትን በሉ፣ aware ሁኑ። habit ቀላል ያልሆነበት ምክንያት it's because you're an animal, you're a human being. ቀላል አይደለም. It takes time to form a habit, it takes time to unroot a habit. Be patient with yourself. Judgment እና በcompassion ተንቀሳቀሱ ከራሳችሁ ጋር. And then ትልቅ ቴካዌይ ብዙም ነገር ውስጥ አልገባም በደን ትልቅ ቴካዌይ መሆን ያለበት ጎሉ ሳይሆን ዋናው is the identity. Who do I want to become? And what habits get me there? ሳልጠቅስ ማለፍ የምፈልገው ነገር track ሀቢታችሁን ትራክ አድርጉ። ኢቨን ኔጌቲቭ የምትሏቸውን ሀቢቶች ራሱ because ትራክ ስናደርገው አዌርነስ ይሰጠናል። ኦኬ በዚህ ሰዓት ነው ማለት ነው በጣም ሶሻል ሚዲያ ላይ የሚሄደው። ለምን ኪዩሪየስ እንድንሆን ያደርገናል። what is the pattern? በዚህ ቀን ነው ይሄንን ሀቢት እንደልጅ ማረገው። ለምን ከነዚህ ሰዎች ጋር ስሆን ነው ብዙ ጎሲፕ ማረገው። እዚህ አይነት አካባቢ ስሆን ነው ብዙ ሾፕ ማደርገው፣ ገንዘብ ማወጣው። በዚህ ጊዜ there's patterns everywhere. በኪዩሪዮሲቲ ከገባንና በደንብ ማጥናት ከፈለግን ጀጅመንት ሳይሆን የማወቅ ፍላጎት ከሆነ ያለን ትራክ ማድረጉ ጥሩ ነው። አዲስ ሀቢትም ሪኢንፎርስ ለማድረግ ትራክ ማድረጉ በጣም ቆንጆ ነው። በየቀኑ ያንን ሀቢት ባደረጋችሁት ቁጥር give yourself a check mark. ያቺ ቼክ ማርክ እንደ ኩዊክ ግራቲፊኬሽን አይደለም የምንፈልገው። ያቺን ኩዊክ ግራቲፊኬሽን ትሰጠናለች። ያቺ ኩዊክ ቼክ ደስ ይለናል። ጥሩ ዶፓሚን ሰርጅ ይኖረናል ውስጣችንም። So habit track ማድረግ is a very good thing. I think we need to do another hour. በጣም ብዙ ያላወራናቸው ነገሮች አሉ። habit stacking and other skills. So maybe በሚቀጥለው ሞር እንደግመዋለን። ሌላ አንገብጋቢ ርዕስ ከሌለን habit series ብንቀጥል ጥሩ ይመስለኛል። ሁሉዬ what do you think? That was it for me.
That's a good idea. እኔ ራሴ there is a poem that I love. I am this, I am this, I am this, I am this እያለ ሀቢት መሆኑን እንኳን ሳታውቂው መጨረሻ ላይ ግን I'm habit ይላል. Like I work for you or I don't work for you. I can kill you or I can build you. ምናምን እያለና እሱን ፈልጌ አነበዋለሁ ብዬ ነበር እና I couldn't find it at the time. Like አሁን ነው ትዝ ያለኝ ግን እስከዛው ግን in the meantime next month እስክናነሳው this is atomic habits እና I think audible ገስታችሁ ወይም እንትንም ማለት መጽሐፉንም አክሰስ ያላችሁ ሰዎች I don't know ኢትዮጵያም ሰው ገዝቶ ሰጠኝ ያገኙ ወንድም አለና ኢትዮጵያም አለ ብዬ አምናለሁኝና እናንተ መጽሐፉንም እስክታገኙ አትጠብቁ again ኳሊቲ አይደለም ዋናው ኳንቲቲ ነው you know what you can do James Clear Atomic Habits Google it ዌብሳይት አለው በጣም ብዙ አርቲክሎች አሉት ብዙ ዶክመንቶች habit ትራከሮች ብዙ ቱሎች አለ በነፃ የሚሰጣቸው dive in don't wait until you get the book if you can't get the book immediately that's a good point እውነት ነው አሁን መጽሐፉን እስካገኝ ብለን ቀጠሮን ይዝና መቼም ማናነሳውም ስለዚህ ዌብሳይት አክሰስ ፈልጋችሁ መጠቀም ነው ምንም ትራከርም የፋንሲ ነገር አያስፈልገውም just ወረቀት ላይ በዚህ በጤናዬ ዙሪያ በትምህርቴ ዙሪያ በስፒሪቹዋል ላይፍ ዙሪያ በሚለው ብቻ የተለያዩ በፋይናንስ ላይፍ ገንዘብ እንዴት ነው ማጠፋው በተለያየ ነገር ነው እኮ አይደለም ምንኖር የፋይናንስ ላይፍ እንዴት ነው የሚለውን የተለያየውን ሀቢታችንን ብናወጣ which I'm going to challenge myself to do that because there are areas ሁላችንም እናዳብረው እንጠነክርበት የሚገባ ኤሪያ ይኖረናል ብዬ አምናለሁኝ እኔም እንግዲህ ኮምፓውንድ እንድናያርክሹ ስታክ እናርገው ስራክሽ እንግዲህ ጥርሴን ስቦርሽ ፊቴን የመታጠብና ፊቴን ክሊንዝ የማድረግ ልምዱን ማካበት አለብኝ I remember ግን I did something ቫይታሚኖችን እየረሳው ከቃማጠቢያው ጎን አረኩት ገዝማታ ማታ ቃጥባለው so it's easier ካጥቤ ሲጨርስ ቫይታሚኑን ፒክ ማድረግ so easy ማድረጉን dishwashing soap እንዳከጂን ጃፍሽ ውስጥ that works ነው እና አረፋ እንዳደፍቂ quite literally actually yeah but that's exactly ስራ ላይ ሲውል እንደዛ ነው already የምታረጊው ነገር ካለ start it right next to it እና ማስታወስና እንግዲህ ጥሩና መጥፎቻችንን በተለያዩ የኑሮ ህይወታችን ክፍሎች ጋር እንዘርዝራቸውና ምንድነው የሚያዋጣን የማያዋጣንና አይደንቲቲያችን ላይ እንስራ ይሆናል ማይራስ ሜሴጅ አይኖ ጥዱ መቀረጃ ያረገችኝ ከበሪጅ ናትች That was nice. Thank you Louie. Thank you everybody. እናመሰግናለን መጨረሻ የመጣችሁ ፕሊዝ ተመልሳችሁ አዳምጡት ቲሚ was dropping some golden nuggets ስለ ልምዶች so was Louie that next time እናወራበታለን thank you so much ቲሚዬ መልካም ሳምንት ሁላችሁም መልካም ሳምንት ይሁንላችሁ በያለም ያላችሁ ሰላም ጤና ፍቅር መልካም የክሪስማስ ጊዜ እንዲሆንላችሁ ደግሞ በፈረንጁ በተለይ ይሄ ወር ስለሆነ ጥሩ ጊዜ እንዲሆንላችሁ መልካም ምኞቴ ነው አሁንም በድጋሚ ስላዳመጣችሁ እናመሰግናለን ከጠቀማችሁ አካፍሉት ባካችሁ እንወዳችኋለን እናከብራችኋለን ደህና ደሩ ቲሚዬ መጨረሻ ሰላምታ ደህና ደሩ እንወዳችኋለን እናከብራችኋለን thank you for your time your dedication to grow thank you Louie I love you have a good night thank you ደህና ደሩ